በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን ወር በገባ በ14 የሚጸለይና የሚነበብ የክቡር አባታችንን የአቡነ አረጋዊ ገድላቸውን ማንበብ እንጀምራለን። ገድለ አቡነ አረጋዊ ዘነሐሴ። ልዩ ሶስት በመለኮት ግን አንድ የሚሆን በአንድ ክብር በአንድ ምክር ሁሉን የፈጠረ የማይቀላቀል ሶስት አካላት ያሉት በመለኮት በባህሪ ግን አንድ አምላክ በሚሆን በእውቀት በኃይል በክብር በምክር በፍቃድ በአገዛዝ በመንግስት አንድ አምላክ መሆኑን እናም አምነን እሳታውያን ኪሩቤል ብርሃንን የተጎናጸፉ ሰራፊኤልም እርሱን የሚያመሰግኑት ክረምትን በየዓመቱ የሚያመጣ ዝናምን ወደ ምድር የሚልከው እሱ ለብቻው የአርያምን ኃይል የለበሰ በምስጋናና በክብር የሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አምነን በነሐሴ 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ ክቡር የሚሆን አባታችን የአቡነ አረጋዊን የትሩፋቱን ዜና ገድል እንጽፋለን እናነባለን። የክብር አባታችን የአቡነ አረጋዊ ጸሎቱ በረከቱ በረከት መላ ሕዝበ ክርስቲያን ጸለለ አገራችን ቅድስት ሀገር ኢትዮጵያን ቅድስት ቤተ ክርስቲያናት መላውን ሕዝበ ክርስቲያን ይጠብቅልን ለዘላለሙ አሜን። ክቡር አባታችን አቡነ አረጋዊ በተሰወረ በ40ኛው ቀን ደቀ መዛሙርቱ ወይም መነኮሳቱ ታላቅ በዓል አድርገው ሕዝቡን ነዳያኑን ድሃውና ችግረኛውን ከመገቡ በኋላ ለመታሰቢያው በዓል ድግስ የወጣው ማንኛውም ነገር ተመልሶ ቀድሞ እንደነበረ ተገኘ። በዚህም ታላቅ ታምራትን አዩ። ይህንንም በእነሱ ላይ የወረደውን በረከት በተመለከቱ ጊዜ ፈጽመው አደነቁ፣ ፈጣሪያቸው እግዚአብሔርንም ፈጽመው አመሰገኑት። ይህችን በረከት በቤተ ማህበር ውስጥ እስከ ዛሬ ድረስ አለች። ከወንድሞች መነኮሳትም አንዱ ክቡር አባታችን አቡነ አረጋዊ ቀድሶ የመታሰቢያውን በዓል ለማድረግ በዚያ ለተሰበሰበው ሁሉ ከላይ እስከታች ያለነውን ወንዱንም ሴቱንም ታላቁን ታናሹን ያለመለየት ስጋ ወደሙን ሲያቀብልን አየው አለ። ዳግመኛም ሁለተኛው ደቀ መዝሙር እኔም በማዕድል ላይ ህብስቱን ባርኮና ቁርስ በማዕድል ላይ ላሉት ለሁሉም ሲሰጥ አየሁት አለ። ንጹሕ መስተጋድል ድንግልና ብቸኛ የሆነ አባ ብንያም የሚባል መነኮስም ያየውን ወይም የተገለጠትን የነግራቸው ዘንድ ግድ ባሉት ጊዜ አፉን ከፈተና እንዲህ አላቸው። ብፁዕ አባታችን አቡነ አረጋዊ የብርሃን መጎናጸፊያ ተጎናጽፎ ከፀሐይ 7 የሚያበራ ወይም ለአይን የሚያንጸባርቅ የብርሃን አክሊል ተቀዳጅቶ የወርቅ መስቀል ይዞ በውጭም በውስጥም በተሰበሰቡት ህዝብ ሁሉ ላይ ሲባርክ አየው። ዳግመኛም ቀለምና ብራና ይዞ በሙሉ መነኮሳት ልጆቹን ሰብስቦና ሰማያዊ በምትሆን በቅድስት ኢየሩሳሌም ቅድስት አምዶች ላይ ስማቸውን ጽፎ በዚያ ኖረው፣ ከዚያም ከኔ ተሰወረ አላቸው። ስለዚህም በሰሙት ነገር ፈጽመው ተደሰቱ። እሱ ባየው ሁሉ አስቀድሞ ያሰቡትን ታላቅ ተስፋ አግኝተዋልና የኢትዮጵያ ንጉሥ አጼ ገብረ መስቀል ብፁዕ ወቅዱስ የሚሆን የአባታችንን የአቡነ አረጋዊ መሰወር በሰማ ጊዜ ፈጥኖ መጣና ከቅዱሱ ተራራ ላይ ወጥቶ ከመነኮሳቱ ጋር ተገናኘ። እነሱም የተደረገውን ታምራት ያዩትን ሁሉ ነገሩት። የጽድቁን ዜና ከሰማ በኋላ ፈጽሞ አደነቀ። በዚያኑ ጊዜም በሩቅም በቅርብም ያሉ ሰዎች ከእሱ ጋር ያለው ጳጳስ እንዲሰበሰቡ አዘዘ። በክቡር አባታችን በአቡነ አረጋዊ መንበር ላይ በተቀመጠው በቅዱስ ማትያስ እግር በታች ቆሞ እንዲህ አለ። እኔ ንጉሥ ገብረ መስቀል በምድር እገላ ቆላውን ደጋውን ከመረብ እስከ ጎረጎር በጎሎ ማሃዲ 6ቱን አውራጃዎች በራህቶ ቤትኖበይት በቅሎ ወፀማሬ ገለባ ውሃም በብሌንንም 3ቱንም አውራጃዎች መጠራንና በረካን ሀገር ጽድቅንና በድረህ ገና ድፍን 7ቱን አውራጃዎች ከተኮ ላምባ እና ዋዕሊት ቅጠል ውሃ እርግባይ ሺህ በለስ አክራንን ከክንን እስከ አድ ድረስ አንቋደቅ ለይቶ በሙሉ ወይም አያ በሙሉ ምጋሪያ ጸምር እየተባለች የምትጠራውንና ይሃ እየተባለች የምትጠራውን አገር በምድር ድብላም ዜና ቆጽያድ አገው ደባልቃቄ ኖቤ ይህን ሁሉ ርስተ ጉልት አድርጌ ለክቡር አባታችን አቡነ አረጋዊ መታሰቢያና ለቤተ ክርስቲያኑ መባ ለገዳሙ መነኮሳቱም ለምግብና ለልብስ ይሆናቸው ዘንድ እኔ ንጉሥ ገብረ መስቀል ሰጥቻለሁ አለ። ንጉሱ ገብረ መስቀልም ጳጳስ አምጥቶ በገዳሙ ላይ ማንኛውም የሀገር ሹም ወይም ገዢ እየቅርቡም የሩቁም እንዳይገባባቸው አወገዘ ወይም በግዝት አጸና።
እንደዚሁም ከኔ በኋላ የሚነሱ ነገስታት እንዲሁ ያድርጉ። እነሱ የእግዚአብሔር መንፈስ ስላደረባቸው ከእኔ የተለየ ሀሳብ የላቸውም እና አለ። ዳግመኛም ይቺ ቦታ እስከ እንደ ደብረ ታቦርና እንደ ደብረ ሲና እናከብራታለን፣ እናገናታለን፣ ከፍከፍም እናደርጋታለን። አክሱም ቤተ መንግስታችን፣ ደብረ ዳሞ ቤተ ጸሎታችን ትሁን ለዘላለሙ ብሎ ወሰነ። ቅዱስ አባታችን ማትያስም ገድልን ትሩፋትን በማብዛት ጸና፣ እየበረታም ሄደ። የእህሎችን ወይም የምግቦች ጣዕም እስኪለየው ድረስ ጾምን አበዛ። ለሁሉም ራሱን ዝቅ ያደርጋል። እንደ ቀድሞ ለቤተ ማህበሩ በሁሉ ቦታ ይታዘዛል። የሃይማኖትን ትምህርት ለሁሉ ያስተምራል። የወንጌልን ቃል በአማራ አንደበት ይሰብካል። ወንድሞቹ የእሱን በጎ ስራ ተመልክተው በመንፈሳዊ ቅናት በመነሳሳት የእሱን ፈለግ ይከተሉ ዘንድ ለሁሉ ራሱን ዝቅ ያደርጋል። መነኮሳትም በየቀኑ እየመጡ በገዳሙ ውስጥ ቁጥራቸው እየበረከተ ሄደ። ይህ አባታችን ማትያስም በሁሉ ዘንድ ስሙ የተጠራ የታወቀ ሆነ። የሃይማኖትን ቃል ለሁሉ ያስተምራል። ህዝቡም ቃሉን ይሰሙታል፣ በእውነትም ትምህርቱን ይቀበሉታል። አባታችን ብፁዕ ወቅዱስ አባ ማትያስ የእግዚአብሔርን ቃል ያስቡ ዘንድ ወይም በልቡናቸው ሰርጾ ይገባ ዘንድ ከወንድሞቹ ጋር በህብረት ጸለየ። ጸሎታቸውንም ከጨረሱ በኋላ በመጽሐፍት ውስጥ የተመለከቱትን በአእምሯቸው ቀርጸው ወደ በዓታቸው ይሄዳሉ። ለእያንዳንዳቸው የሚናገሩትና የሚያስታውሱትም ቀድሞ በመጽሐፍ የተባለውን ነው። እንግዲህ ከእነሱ መካከል ያሉ ባልታና ወይም የስራ ፈት ወሬ ወይም ዋሳ ፈሳሳ ለመናገር ከቶ አፉን የሚከፍት እስከ መቼውም ድረስ የለም። ነገር ግን በእግዚአብሔር ቸርነት የተማሩትን ያነባሉ፣ ትርጓሜውንም ይሻሉ፣ ስለ በጎ ስራዎች ሁሉ ቀና መንገድ ይቀይሳሉ እንጂ የሚሰራውን ነገር ለማየት አንዱ ወደ ሌላው ቤት ፈጽሞ አይገባም። እያንዳንዱም ለራሱን ልብስ አያከማችም። ነገር ግን የሚለብሱትን እስኪያጥቡ ድረስ በቤተ ማህበሩ አዛዥ ወይም አለቃ በግብዣ ቤት ይጠበቃል ወይም ይቀመጣል እንጂ የልብስ ለውጥ ሲፈልጉ በማህበሩ አለቃ ስልጣን ይሰጣቸዋል። ከእነርሱ ወገን ማንም ወርቅና ብር ወይም ሌላ ገንዘብ የሚያይ ወይም የሚወስድ የለም። ብዙዎች ለስራ ጉዳይ ከመላላክ በስተቀር ይህን ሳይ የሞቱ አሉ። እነሱ ወደ ገዳሙ በገቡ ጊዜ በእጃቸው ይዞ አያቆዩትም፣ ለገዳሙ መጋቢ ፈጥነው ያስረክባሉ እንጂ። ቅዱስ አባታችን አባ ማትያስም ከአባቱ ከብፁዕ አረጋዊ እንደተማረው ሕገ ምንኩስናውን በጥንቃቄ ፈጽሞ በእግዚአብሔር ቸርነት ታኅሳስ 8 ቀን አረፈ። ከሱም በኋላ አባ ዮሴፍን ሾሙ። ከዮሴፍም በኋላ አባ መስቀለ ቤዛንነ፣ ከሱም ቀጥሎ አባ መድኃኒነ እግዚእን። እነዚህን ሁሉ ስለሱ አባት የሆኗቸው ዘንድ ሾሙ። የዚህ ጻድቅ ጸሎትና በረከቱ ጨንገት ስላስ ስለነ ማርያም ከየት ከሀገራችን ቅድስት ሀገር ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ህዝበ ክርስቲያን ጋር በባለአደራነት ይጠብቀው ለዘወትር ከእነሱ ጋር ይኑር ለዘላለሙ አሜን። የአባታችን ጸሎትና በረከቱ ወዳጅ ዘላለዋሪና ከመላ ቤተሰቦች ከሀገራችን ኢትዮጵያ ከቅድስት ቤተክርስቲያን ከመላ ህዝበ ክርስቲያን ጋር ለዘላለም ይጠብቀውና አባታችን አቡነ አረጋዊ ያደረገው ታምር ይህ ነው። አባታችን አቡነ አረጋዊ በዘንዶ ጭራ ወይም ጅራት ወይም ደብረ ዳሞ ተራራ በሚወጣበት ዕለት ዘውትር እንደ አባትና እናት የሚንከባከበው ቅዱስ ሚካኤል ዘንዶ በወዳጁ በአባታችን ላይ አደጋ እንዳያደርስ አስፈሪና አስደንጋጭ የሆነ ሰይፉን ይዞ መጥቶ በአባታችን በቀኝ ጎኑ ቆመ። የተራራዋ መልክ እንደ ደብረ ታቦር መልኳ በተለወጠና በብሩህ ደመና በተሸፈነ ጊዜ ተራራዋ በግርማ ሞገስ ተመላች። መላእክትም የቅርብ ጓደኛ ወይም ባልንጀራው እስከ መሆን ደርሰው እንደ ሮማን አጽቅ ከብዛታቸው የተነሳ ተጨናነቁ። ጊዜው መሽቶ የራት ሰዓት በደረሰ ጊዜ አንድ ህብስት አንስቶ ባረከና ቆርሶ ሲበላ በግማሹ ዳቦ ብቻ ጠገበ። ወደዚህ ተራራ ከመውጣቱ በፊት በሌሎች ሶስት ተራራዎች ላይ በነበረበት ጊዜ ያለ ልማዱ በቀን ሶስት ዳቦ ይበላ ነበር። ይህ ታምር እጅግ አስደናቂም ስለሆነ ለመተርጎም ያስቸግራል። ከአሁን በፊት በአገሩ በአክሱም ከ8ቱ ቅዱሳን ሮማውያን ወንድሞች ጋር ሳለ ከቅድስት ዕለት ሰንበት ክርስቲያን በስተቀር 6ቱ ቀን ይጾማል እንጂ ፈጽሞ አይቀምስም ነበርና፣ እንደ እኔ ግን ጌታችን ለሰው ፍቅር ሲል እንደተራበ እሱም እንደዚህ የተራበ ይመስለኛል። አሁንም ስለ ራሱ የተራበ አይደለም፣ ነገር ግን ስለ ደብሯ ወይም ተራሯ በረከት እና በየጊዜው ከሱ በመንፈስ ለሚወለዱት ልጆቹ እስከ ዓለም ፍጻሜ ድረስ ለልጅ ልጆቹ ማረፊያ ትሆናቸው ዘንድ ብሎ ነው እንጂ ስለ ራሱ ነው እንዳንል፣ ከደብረ ዳሞ ተራራ ላይ ከወጣ ጀምሮ እስከተሰወረበት ጊዜ ድረስ ከአንዲት ቀን በስተቀር ምድራዊ እህልን ወይም እንጀራን ፈጽሞ አልቀመሰም። ይህችውም ዕለት ወደ ተራራ የወጣባት ቀን ስትሆን በዚያችም ዕለት አንዲት ዳቦ ጨርሶ
ከመብላት አልቻለምና ከዳቦዋ ግማሽ ሌላ አልበላም። ነገር ግን አይምሰላችሁ እንደ ጌታችን ኢየሱስ ክርስቶስ በፈቃዱ የተራበ እንጂ በረሃብ አስገዳጅነት የተራበ አይደለም። መጽሐፍ እንደተናገረው የጌታችን መራቡ እኛ እንደምንራብ አይደለም። የእሱ የመራቡ አይነት ከእኛ መራብ የተለየ ነው። እኛን ረሃብ ያሸንፈናል፣ ያንበረክከናልም። እሱ ግን እንደ ካሌነቱ አሸናፊነት በፈቃዱ ተራበ እንጂ። ወደ ቀደመ ነገራችን እንመለስና ክቡር አባታችን አቡነ አረጋዊ ሀጧነ በረከት ወይም በረከት ካላደረባቸው ሶስቱ ተራራዎች የዳሞን ተራራ ወይም ደብረ ዳሞን እንዴት እንደመረጣት እንናገር። ነቢዩ ኤልያስ ምግቡን ቁራ ባመጣለት ጊዜ ልቡ እንደተደሰተ ክቡር አባታችን አቡነ አረጋዊ ይችን ግማሽ ህብስት በልቶ በጠገበ ጊዜ ፈጽሞ ደስ አለው። ስለ ደስታቸው ግን የአንዱ ደስ ከሌላው ደስታ ጋር አንድ አይደለም፣ ነገር ግን የተለያዩ ናቸው እንጂ። በእውነት የኤልያስ የደስታው አይነት የተለየ ነው። ኤልያስ የተደሰተው እንደ ሌላው ሰው ሁሉ በራብ እንዳይሞት ህብስ ስለመጣለት ነው። በምድር ላይ ዝናብ እንዳይወርድ ዝናብን በስልጣኑ አግዶት ነበርና፣ ስለዚህም እግዚአብሔር ያዘዘለትን እንጀራ ወይም ህብስ ከለከለው። እሱስ ለወገኖች ረሃብ አላዘንም ወይም አላሰበምና። የተወደዳችሁ ወንድሞች፣ እንግዲህ እግዚአብሔር ለወዳጁ ለኤልያስ ዳቦ ወይም ህብስት እንደከለከለው ተመለከታችሁን? እሱ በህዝቡ ላይ ልቡ ሊያጸራ አልወደደምና። ኤልያስ ልቡ ወደ ርኅራኄ እንደተመለሰና በጸሎቱም እንዳይወርድ ያደረጉ ዝናብ እንዲህም በማድረግ ህዝቡን ይቅር ስላላቸው እሱንም እግዚአብሔር ይቅር እንዳለውና መልአከ ሞትን እንዳያገኘው ወደ ገነት እንዳሳረገው፣ እኛም እንዲሁ የችግረኞች ወንድሞቻችን ችግር በተመለከትን ጊዜ ልባችን አይጽና። ወደ ክቡር አባታችን ወደ አቡነ አረጋዊ የተአምራቱን ዜና እንመለስ። እሱ ከማርና ከስኳር ይልቅ ጣፋጭ ነውና። የብፁዕ ወቅዱስ አባታችን አቡነ አረጋዊ ደስታ ግን ስለ ራሱ አይደለም፣ ስለ ቅዱሳን ልጆቹ ነው እንጂ። ከታላላቅ ተራሮች የምትሻል የበረከት ደብር ወይም ቦታ አግኝቶላቸዋልና። ስለዚህ እግዚአብሔር ለክብር አባታችን ለአረጋዊ እንደ ነቢዩ ኤልያስ ምድራዊ ህብስትን አልከለከለውም። ነገር ግን ይህ በዓይንህ የምትመለከተው በረከተ ህብስት ለቅዱሳኖች ልጆችና ለልጅ ልጆች ይደረግላቸዋል እንጂ። ዳግመኛም አንተ ወዳጅ አረጋዊ ግን ለአምልኮቴ የሚቆረቆር እንደ ኤልያስ ከሞት ፊት እስክሰውርህ ድረስ ከራስህ ይልቅ ወንድሞችን ወዳሃልና ከእንግዲህ ምግብህ ሰማያዊ ህብስት ይሆናል። ወንድሞቼ ሆይ ይህችን ከፍተኛ ገዳማችንን ወይም ደብራችን የሚስላት ደብር እንደሌለ ተመለከታችሁን? እሷ በክብር የተመላሽ ናትና። ስለዚህም እግዚአብሔር በቸርነቱ እኛን የክብር አባት አረጋዊ ልጆች ይቅር ይበለን። ይልቁንም ጸጋ ለማርያም መላው ህዝበ ክርስቲያን ሀገራችን ኢትዮጵያ ቅዱስ ቤተክርስቲያናችን መላው ህዝበ ክርስቲያን በዚህ በጻድቅ በጸሎት ቃል ኪዳን እንዲሁም በእናቱ በቅድስት በድና ልመና ወይም አማላጅነት የበጎ ስራ ጠላት ከሆነ ከዲያብሎስ ወጥመድ ያድነው ለዘላለሙ አሜን። ከሰማይና ከምድር ኃይላት ይቅርታና ቸርነት ምሳሌ ከሌላት በስተቀር ከኤዶም ገነት ድንግል ተራራ እጅግ ከፍታ አላት። አስቀድሞ ወደ እሷ ተልኳልና መላከ ምሕረት እግለ በረከት የምስራችሁን ይናገር ዘንድ የቃል ጥጋብን መምጣት እመቤቴ ማርያም ሆይ ፈጥነሽ ወደ እኔ ቅረቢና ከአንደበቴና ከከናፍሬ ሁኚው ልልና ያለ ማር ስምሽ እና ያለ ስኳር ረድኤት ዜና የሚናገሩት ነገር ፈጽሞ አይጥምምና። የክቡር አባታችን አቡነ አረጋዊ ጸሎቱ በረከቱ ቃል ኪዳኑ ከመላ ህዝበ ክርስቲያን ከሀገራችን ኢትዮጵያ ጋር ከህዝቦቿና ከልጆቿ ለዘላለም ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንድግ ለዘአበሳነ ጌታ በዓለም ዝግጅት አላ አድኅነነ ወባህላነ እምኩሉ ኩዝ መዚያከ ይእቲ መንግስት ኃይል ወስብሐት ለዓለም ዓለም። በሰላም ቅዱስ ገብርኤል መልአክ ወእግዝእትነ የማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምኅርት ወቡሩክ ፍሬ ከርስኪ ተፈሥሒ ፍስሕት ወምልዕተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት።
ግጥሞች